በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚያ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል። ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። ተስፋይ I see the spirit of death is invading you. የሞት መንፈስ ከቦት አያለው ይሄንን ተስፋዬ። And the spirit of God ministering me that I should have to release you from this spirit. ከሞት መንፈስ እግዚአብሔር አምላክ ነፃ ሊያወጣ ይፈልጋል። ዛሬ እግዚአብሔር አምላክ አስደናቂ የሆነ የእግዚአብሔር እጅ በላይህ ላይ ይመጣል። ኢየሱስ ክርስቶስ ድንቅ ነገር ያደርጋል። ወንድሜ ተስፋዬ ደምስ። አሜን። ከየት ሀገር ነው አንተ ገብተህ እየተከታተልከኝ ያለው? ቨርጂኒያ ዩናይትድ ስቴትስ ቨርጂኒያ ነው። ከቨርጂኒያ ነው የምትከታተል? ያ ፕሮፌት ይባላል ሲቀዩ አይዞ ዛሬ ያ መጽሐፍ ቅዱስ ይናገር እግዚአብሔር የሰራት ቀን ይህች ናት ይላል። አሜን። The Lord has made these days for you in the name of the Lord Jesus Christ. Amen. I believe God is going to deliver you today. Hallelujah. Amen. በቤት ኦሬዲ ገብቷል ይሄ ጌታ መንፈስ። አሜን አሜን። ምክንያቱም እግዚአብሔር አምላክ ያሳየኛል በመድረበዳው ውስጥ ብቻን ሆና አያለሁ ሰው የለህም አንተ። ሃሌሉያ። ብቻን ቀርታል። ብቻውን ነው ይለኛል ሰው የለው። እዚህ መድረበዳ ላይ ደግሞ ሰይጣን ሊገልህ ፈልጓል። ዛሬ ወጣዋለሁ። አሜን በለኝ በጌታ ነው። የእግዚአብሔር መንፈስ ይሄንን የሞት መንፈስ ከላይህ ላይ እግዚአብሔር አምላክ ዛሬ ሰብሯል። አሜን። አንተ ለሊትና ቀን በላይህ ላይ ከበው የሚሰሩ የጨለማ መናፍስቶች አሉ። እነኚህ መናፍስቶች ዛሬ መታቸው። እነኚህን አጋንንቶች ዛሬ ወጋቸዋለሁ። እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ። አሜን አሜን አሜን። ኦ ማይ ጋድ። ዩ ዲመን በሌሊትና በቀን በበሽታ የምትዋጉት ኢየሱስ እግዚአብሔር ሰው ሆሊ ፋየር በጌታ በኢየሱስ ክርስቶስ። የበሽታ መንፈስ ብቻውን እከለዋለሁ እምትውዳ ኢየሱስ ክርስቶስ ማዝጃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ምሳል ሆሊ ጎስት ኢየሱስ ምሳል ከጭንቅላት ጀምሮ እስከ እግሩ ጥፍር ድረስ እሳት አዛለሁ። ሊቭ ናው ሆሊ ጎስት ፋየር ሊቭ ሂም ናው ከጭንቅላት ላይ ኦ Thank you, Jesus. Thanks, my God. And doctor is afu un warakat ayallo. Iziaber menfes yanin warakat lehulet siteratro ayallo. Mindin no sin Satan yeqetaracho beshitawoch betaklalla. Right now kalahe lay melt siaragu siqaltu yasayenya. Hallelujah. Anta yala abat ne yallo. Bichenya ale. Yeah, unet no. Anta betesebochin yeqerasa menfes allo. Yazendo degmo lanta ያዘጋጀውን አይቻለሁ እግዚአብሔር አምላክ ዛሬ ኦ እንዴ አሜን እግዚአብሔር አሜን ስትል ሰማለሁ። ተቃጠልኩ በጣም ከፍተኛ ሀዘን ውስጥ ነው ያለው። እግዚአብሔር አምላክ ዛሬ ያንተን ታሪክ የሚቀይር የጌታ መልአክ ወደ ቤትህ ሲላክ አይቻለሁ። ወንድሜ በኢየሱስም ተስፋ አትቁረጥ። እግዚአብሔር ተስፋህን ሞልቷል። በኢየሱስ ሃሌሉያ እንስበላው ላይ ሆኗል። ይሄን ወንድም አሁን በኢየሱስ ክርስቶስም በዚህ ውሃ ላይ እሳት ተናገረ። በጠጠ የእግዚአብሔር መንፈስ ከጭንቅላቱ እስከ እግሩ ጥፍር ድረስ እየፈለክ የበሽታን ኃይል ስለምትነቀል አመሰግናለሁ። በኢየሱስ ጫልኩ። አባቶይ ሰው የለም አንተ ግን መልአክህን ስለሰጠከኝ አይዞ ተባረክ። እኔም ወዳለሁ ወንድሜ አይዞ። ምንም ነገር አደረኩ ነገር የለም። በነፃ
ስማኝ አሁን ያየው አጣ የጸለይኩበትን አፍስስ በላይ ላይ ከጭንቅላት ላይ ድፋው አሜን በኢየሱስ ስም ለዘላለም ተፈውሳሃል ምስክርነት ይዘህ ተመጣለህ እግዚአብሔር ይባርክ እግዚአብሔር ይባርክ እንደምንነህ ሰላም እግዚአብሔር ሰው እግዚአብሔር ይመስገን እኔ ሳውዝ አፍሪካ ነው ያለው ሳውዝ አፍሪካ ነው ያለው አዎ አንተን ለማግኘት ብዙ ለፍቻለሁ እግዚአብሔር ሰው ጌታ ስም ይባረክ አይ ሲ አ ፕሮጀክት ታያለው አሜን እግዚአብሔር አምላክ ትልቅ ሰው ሊያረግ ይፈልጋል አሜን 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 አንተ የማየው በጌታ በኢየሱስ ስም አንተ የማየው ሚሊዮነሮች ተርታ ነው ማየው አሜን አንተ ብዙ የሌበር ስራ የጉልበት ስራ በጣም የሚያደክም ስራ ውስጥ ሆነን ማየው እግዚአብሔር አምላክ ግን አሜን አውጥቶ አንተን ሚሊዮነር ሲያረግ አያለው አሜን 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 የተወለድክበት አገር ላይ አንድ ቤት እንደገና ሌሎች ከተሞች ላይ ወደ ደቡብ አገር ላይ አዋሳ ላይ ሁለት ትልልቅ ፎቆች ዝሰራ አያለው ይሄ በእግዚአብሔር አሁን ይሆናል አሜን አላልክም ማዲያ ነው አሜን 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 ዳር እንዳይሳካልህ የሚያረግ መንፈስ አለ ቴክል ነው እግዚአብሔር ሰው ትዳር እንዳይሳካልም ያረግ መንፈስ አለ ትክክል ነው እግዚአብሔር ሰው ብዙ ለፍቻለሁ ታገለሃል ደረስኩ ስትል የሚያጨነግፍ መንፈስ ብዙ መከራ ትክክል ነው እግዚአብሔር ሰው ደረስከው የእግዚአብሔር ልጅ ትክክል ነው ዛሬ አይ ፕሮፌሳይ አዝ አ ማን ኦፍ ጋድ እግዚአብሔር ሰው እናገራለሁ ዛሬ ቀንበር ተሰብሯል አሜን አሜን ስም ከላይ ላይ ይሄንን ቻሌንጅ ይሄንን ችግር ከላይ ላይ አንስቼዋለሁ አሜን ስም ተነስተዋል ወንድሜ አሜን በቅርብ ጊዜ ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰማይ በላይ ላይ ከፍቶ እንደሆነ ዛሬ አሜን ትልልቅ ፕሮጀክቶችን የሚያስከድ የእግዚአብሔር ጉልበት የብልጽግና ኃይል በላይ ላይ መጥቷል አሜን ካል ሆኗል አሜን ወንድሜ አሜን ሳሙኤል የሚባል ሳሙኤል የኔ ጓደኛ ነው እግዚአብሔር ሰው በጣም ይወዳል ኢየሱስ የተባረከ ኢየሱስ ሰው በቅርብ ነው ላንተ ኢየሱስ በግሱ ነው አሜን ኢየሱስ ቃል ሰውለው ላንተ እግዚአብሔር አምላክ ካንተ ቃል ሳወጣ ለሱም ቃል አውጣለታለኝ ለሰማይ አምላክ እግዚአብሔር አምላክ በተራራ ላይ ያቆማሃል በለው አንተ አሜን ኢየሱስ የተባረከ አሜን ኢየሱስ PNC የግል PNC ሲከፍት አያለው በጣም ትልቅ ቦታ ሲደርስ ኢየሱስ የማይለግም ሰው ነው ለሥራ በጣም ትጉ ሰው ነው ግን ብዙ ይታገለዋል ዛሬ አንተ ይታገለዋል ኢየሱስም ተፈቷል አሜን በለኝ አሜን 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 በቅርብ ጊዜ አንተ አድራሻ ትቀይራለህ አሜን ያለህበት ቤት ይቀየራል አሜን የእግዚአብሔር ሰው አዲስ ቦታ ትገባለህ አሜን አሜን የእግዚአብሔር ልክ ስማኝ ወደ እግዚአብሔር ሰው መጣ የሚሆኑ ነገሮች ብዙ ናቸው አይ ፕሮፌሳይ ማኒ ካምስ በጣም ብዙ ገንዘብ ሲናድ አያለ ወደ አንተ አሜን አሜን እርሺ አሜን አሜን ዮንደ የመኖሪያ ወረቀት የመኖሪያ አይዲ ካርድ ሲዘጋጅ ያየው ነው በጌታ በኢየሱስ አሜን አሪባዲያማስ አሜን እርሺ አንተ ብዙ ሰዎች ይባረካሉ እግዚአብሔር አምላክ እጅ ላይ ሲያስቀምጥ ኦ ማኒ ሌቦሪ አሜን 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 እህት አያለው እህት ያንተ እህት ነው እህቶች አሉኝ ያው እግዚአብሔር ሰው በተለይ አንድ ጠይም ሴት አያለው በጣም ብዙ ስቃይ ውስጥ ያለች እምትወዳት ብዙ ነገር ለሷ ታረጋለ ትወለድ ጀምሮ ነው እንደዚህ አይነት ተግዳሮት የጀመራል አዎ ትመማ አይጠፋትም በሽታ አያለው ትክክል ነው እግዚአብሔር ሰው በሽታ አይጠፋትም ትክክል ነው አያለው ትክክል እግዚአብሔር ሰው ኢየሱስ ክርስቶስ የተባረከ ይሁን ሐረጓ አሜን እናቷ ሐረጓ ሐረጓ yes man of god yes ጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ታሪክን ቀይሯል አሜን በለኝ ዛሬ አሜን አሜን right now I prophesy የተናገር የእግዚአብሔር መንፈስ ሐረጓ ላይ ያለው የበሽታ ኃይል አሁን ሰበረ አሜን በለኝ አሜን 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 ኢየሱስ ክርስቶስ አሜን አሜን ኢየሱስ man of god አሜን
በዙ አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኛናቸው በዚያ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን ያደረገ ይገኛል ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራስ ተፈተዋል ቀንበራቸው ተሰብሮላቸዋል በእግዚአብሔርም ቃል ተጽናንተዋል እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር anointing tv የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።